ጃፓን ውስጥ ብቻ የሚከወኑ አስገራሚ ድርጊቶች። አንደኛ፣ ጃፓኖች መቼም ቢሆን አራት ቁጥርን አይጠቀሙም። ምክንያቱም አራት ቁጥር እድለ ቢስ ቁጥር እንደሆነ ይታመናል። ሊፍቶች ላይ፣ ካፌዎች ላይ እንዲሁም ቤት ውስጥም ቢሆን ለአራት መቀመጥ ኖር ነው። ሁለተኛ፣ ጃፓን ሀገር የተማሪዎችን መማሪያ ክፍል የሚያጸዱት የጽዳት ሰራተኞቹ ሳይሆኑ ራሳቸው ተማሪዎች ናቸው። መጸዳጃ ክፍሎችን ሳይቀር ተማሪዎች የማጽዳት ግዴታ አለባቸው። ይህ ልምድ የትምህርት ስርዓቱ አንዱ ክፍል ነው። ሶስተኛ፣ የባቡር መዘግየት በሀገረ ጃፓን የዜና ርዕስ ይሆናል። ባቡሩ ለአምስት ደቂቃ ካረፈረ ለሁሉም የባቡሩ ሰራተኞች የአርፋጅ ሰርተፍኬት ይሰጣቸዋል። ከአንድ ሰዓት በላይ ከዘገዩ የባቡር ካምፓኒው በሀገር ውስጥ ባሉ ብሔራዊ የሚዲያ ተቋማትና ጋዜጦች ላይ በይፋ ይቅርታ መጠየቅ ይኖርበታል። አራተኛ፣ በጃፓኖች ባህል በስራ ላይ ያሉ መተኛት የታታሪነት መገለጫ እንደሆነ ይታመናል። አምስተኛ፣ ጃፓኖች የሚጠቀሙበት መጸዳጃ ቤት እጅግ ዘመናዊ ነው። ሊንክ ሲንኩን ማሞቂያ፣ ሙቅ ውሃ ወይም ቀዝቃዛ ውሃ መድፊያ፣ ሙዚቃ ማጫወቻ እንዲሁም ከጎን በኩል ፍሪጅ መጸዳጃ ቤት ውስጥ እናገኛለን። ከእንስሳት ዓለም አስገራሚ እውነቶች ክፍል አንድ። አንደኛ፣ ነብር የስትራይፕ ምልክቱ ያለው ከቆዳ ላይ ባለው ጸጉሩ ላይ ብቻ ሳይሆን በቆዳው ላይም ጭምር ነው። ይህም ምልክት ልክ እንደ ሰው ልጅ አሻራ ሁሉ የሁሉም ነብሮች የተለያየ ነው። ሁለተኛ፣ ቀጭኔ ከአጥቢዎች መካከል ምንም አይነት ድምፅ ማውጣት የማትችል ብቸኛው እንስሳ ናት። የዚህም ምክንያት ድምፅ ለመፍጠር የሚያገለግለው ቮካል ኮርድ የተባለ የአካል ክፍል ስለሌላት ነው። ሶስተኛ፣ ሂዩሚንግ በርድ በመባል የምትጠራው የወፍ ዝርያ ወደኋላ መብረር የምትችል ብቸኛ የወፍ ዝርያ ነች። አራተኛ፣ ጉንዳኖች በህይወት ዘመናቸው እንቅልፍ የሚባል ነገር አያውቁም። እንዲሁም ጉንዳኖች ሳምባ የሌላቸው ሲሆን ስፓይራክል በመባል የሚጠራ ትንሽዬ ቀዳዳ ለኦክሲጅን ማስገቢያና ለካርቦን ዳይኦክሳይድ ማስወጫ ይጠቀማሉ። አምስተኛ፣ በረሩ ጭንቅላቱ ተቆርጦ ከአንድ ሳምንት በላይ በህይወት ሊቆይ ይችላል። እንዲሁም ለአቶሚክ ቦምብ በቀጥታ ተጋላጭ ካልሆነ በስተቀር ሙቀትና ራዲሽንን የመቋቋም ከፍተኛ ብቃት አላቸው።